አርሶ አደር ፋጁዬ ሙሩና ታከለ ፋጁዬ በምዕራብ ኦሞ ዞን የሸካቸው ቀበሌ ነዋሪ ሲሆኑ በዘመቻ በተከናወኑ የጠረጴዛ እርከን ቦታዎች ንብ በማነብ ንብ ከማነብ ባለፈ ለከብቶቻቸው የመኖ ሳር ማግኘት መቻላቸውን ጠቅሰው አንድም እንስሳ ወደ ስፍራው እንዳይገባ እየተከታተሉ መሆናቸውን ተናግረዋል። በዞኑ እርሻና ተፈጥሮ ሀብት ልማት መምሪያ የተፋሰስ ልማት ቡድን መሪው አቶ አሚኖ መሐመድ እንዳሉትም አምና በእጅጉ የተራቆተው መሬት በተሰራው የጠረጴዛ እርከን ስራ ከለማ በኋላ አካባቢው ወደ ልምላሜ መቀየሩን ገልጸዋል። በዚህም የደረቁ ምንጮች ማንሰራት መጀመራቸውን ጠቅሰው እየተሰራ ያለው የስነ ህይወት ስራ በሀገር ደረጃ ለተጀመረው የአረንጓዴ አሻራ የልማት ዘመቻም ጉልህ አስተዋጽኦ እንዳበረከተም ጠቅሰዋል። የዞኑ እርሻና ተፈጥሮ ሀብት ልማት መምሪያ ኃላፊው አቶ መልኬ ኬልጋ እንዳሉትም በዘንድሮ የተፋሰስ ልማት ዘመቻ ነባርና አዲስ 153 ንዑስ ተፋሰሶችን ለማልማት ታቅዶ ወደ ተግባር መገባቱን አመላክተው ይህም 38250 ሄክታር መሬት የሚሸፍን ነው ብለዋል። በ2012 ዓ.ም 98 ንዑስ ተፋሰሶችን ማልማት የተቻለ መሆኑንና ዘንድሮም ያለውን የሰው ኃይል አደረጃጀት በተጠናከረ መልኩ በመምራት ዘመቻው በሁሉም የዞኑ ወረዳዎች መጀመሩን ገልጸዋል። በተፋሰስ ዘመቻው ሞዴል የሆኑ አካባቢዎች ምልከታ የተካሄደ ሲሆን የምዕራብ ኦሞ ዞን ዋና አስተዳዳሪ አቶ ፋጁ ኤሳፒ በዞኑ ሜኒት ጎልዲያ ወረዳ በኩሻንታ ቀበሌ የታየው ተሞክሮ እጅግ የሚደነቅ መሆኑን ገልጸው የተፋሰስ ልማት ስራ የአንድ ወቅት ብቻ ሳይሆን ሁሉን ያሳተፈና ቀጣይነት ያለው ተግባር ሊሆን ይገባልም ብለዋል። ዘገባው ከሚዛን ቅርንጫፍ የባልደረባችን ካሳሁን ሽብሩ ነው።